ሁሌ ቢዚ ስለሆነ በሳምንት አንድ ቀን ለእንግዶች በሩ ክፍት ነው። ማንንም ሰው ጉዳይ ቢኖረው መጥቶ ቢያናግረኝ ይችላልው አናግራለሁ አስተናግዳለሁ አለ። ከዛ አንድ ሴት መጣሽ ቢሮ አሳውሳት አለ ባለ ሻርፖን እስቲ ባክስ ለሷ ነገር ተናግራለሁ እንግዶቼን ማሰልቸት ወይም ተመልካቾንም እንዳይሆን ከተረሳም እናሳውሶ እንደገና 44 ቀን እኔ እንግዶች አናግራለሁ። ምክንያቱም ይቅርታ እንግዲህ ላንዳንዶቹ ትልልቆቹ በፊትኛ ልጅ ሆነን ስክሪፕት ክላሰው ላበላቦ ነው ይዘን እየዞርን ይሁልን ስንላቸው የተወሰኑት በርም ይዘጉብን ነበር ዘውሪዎች እና አሁን ደግሞ እኛ እግዚአብሔር እርቶን ይሄንን ነገር ስናገኝ ይሄንን ቦታ ማለት አሁን ያለ ነው የትገንዳ እንደሆነ ባይታወቅም ዞሮ ዞሮ አሁን ያለው ስናገኝ በር መዝጋት የለብንም በሚል 44 ቀን ሰው አነጋግራለሁኝ እኔ ከጧት እስከ ምሳ ሰዓት ድረስና ያምሮ በሽተኛ እንደሆነ ድንጋይ የማይወረውር ሆነ መግባት ይችላል ብዬ ነው የወሰንኩት። ይገባል ሰው ሁሉ እና አንድ 44 ቀን አንድ ሴት መጣች። 44 ሰው አነጋግራለሁ ብያለሁ። ቢሮ ጥሩ ነው ምንጣፍ አለው ምናምን እንደዚህ መጋረጃ ማለት እና መጣችና ድሪያ ለብሳለች እንደዚህ ተጠቅላለች መጣ ምንጣፉ ላይ ቁጭ አለች። ተነሽ እንጂ እዚህ ጋር አረ ጌታዬ ነው ያልቀመጠው ይላል። ተነሽ እዚህ ጋር ካልተቀመጥሽ አላናግርሽ ምንድነው ምን ሆነሻል? ተነሳችና ወንበሩ ላይ ቁጭ አለች። በስንት መከራ ነው ቁጭ አለች እና ምንድነው ችግርሽ አልኳት። በርሶ መንጀን ጌታ ያቆታል እርሶ ችግሬን እንዴት እና እሷ ይመስላት 44 ሰው አናግራለሁ ስል ይሄ እከሌ እከሌ አንልም አ መስሏት ነውና